በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ ወገኖቻችን፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችንና እንዲሁም ሕፃናት በሙሉ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ከረማችሁ? አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ በፍጥረቱ አንደበት ስሙ እስከ ዘላለም የተመሰገነ ይሁን። በባለፈው ክፍል ሁለትን ተመልክተናል። ክፍል ሁለት ላይ ንስሐ የይቅርታ በር እንደሆነች እንዲሁም ደግሞ የጻድቃን የቅዱሳን ሁሉ እናት እንደሆነች አጠር አድርገን ተመልክተናል። ዛሬ ደግሞ ክፍል ሶስትን እንጀምራለን። ክፍል ሶስት ንስሐ ራስን ማየትና መውቀስ እንደሆነ እንዲሁም ደግሞ ከምን ከምን ንስሐ እንደምንገባ እንዲሁም ደግሞ ንስሐ መግባት ያለብን መቼ እንደሆነ እንመለከታለን። ንስሐ ራስን ማየትና ራስን መውቀስ ማለት ነው። ጻድቅ በሰራው ኃጢአት አስቀድሞ በራሱ ይፈርዳል። ሲራክ 39:5 ከዚህ በኋላ ፍጹም ትህትና ይኖረዋል። በትህትናም ሊያደርገው የሚገባው ነገር ሁሉ ያደርጋል። ስለዚህ ንስሐ ራስን ማየት ራስን መውቀስ ማለት እንደሆነ እንረዳለን። መጽሐፍ በሃይማኖት ስትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ ይላል ሁለተኛ ቆሮንቶስ 13:5 ልብ በሉ። በሃይማኖት ስትኖሩ ነው የሚለው። ሁላችን ሃይማኖተኞች ነን። ሁላችን ለሃይማኖታችንም ተቆርቋሪዎች ነን። ጥሩ ነው፣ በጣም ግሩም ነው። ነገር ግን ሃይማኖት ራሳችንንም እንድናይበት ነው የተሰጠን። በሃይማኖት ስኖር ትክክል ነኝ ወይስ አይደለሁም ብለን ራሳችንን ማየት ራሳችንን መመርመር ይገባል ማለት ነው። ከዚህ አንጻር ስንመለከት ሃይማኖት ራሳችን የምናይበት መስታወት ነው ማለት ነው። ስለዚህ ራሳችን መመርመር እንደሚገባን ይናገራል ማለት ነው። ሰው ግን ራሱን ይፈትን ይላል አንደኛ ቆሮንቶስ 11:28 ላይ። ሰው ግን ራሱን ይፈትን፣ ምን ደረጃ ላይ እንዳለ ይመልከት። እያንዳንዱ የገዛ ራሱን ስራ ይፈትን። ሰው ራሱን ከፈተነ በኋላ ስራውንም ይፈትናል ማለት ነው። ገላትያ 6:4 ላይ ተቀምጧል። እያንዳንዱ ነው የሚለው። እያንዳንዱ የገዛ ራሱን ስራ ይፈትን። ምን እየሰራሁ ነው? በቀን በሌሊት በጠዋት በማታ ምን እያደረግኩ ነው? ምን እየሰራሁ ነው? እኔ ማን ነኝ? ስራዬስ ምንድን ነው ብሎ መመርመር ማየት እንደሚያስፈልግ የእግዚአብሔር ቃል ያስተምረናል ማለት ነው። ስለዚህ ንስሐ ማለት ስራን ማየት፣ ራስን መመርመር፣ ራስን መውቀስ፣ ባደረገው ክፉ ነገር መውቀስ ማለት እንደሆነ እንረዳለን። ነፍሳችሁን ተመልከቱ ሰውነታችሁንም ንጹሕ አድርጉ ይላል ቅዳሴ ጊዜ ቁጥር 12 ላይ። ልብ በሉ፣ ነፍሳችሁን ተመልከቱ። ነፍሳችሁን ማለት ሰውነታችሁን ማለት ነው። ሰውነታችሁን ንጹሕ አድርጉ አለ። ንስሐ ግቡ ማለት ነው። ንጹሕ አድርጉ ከኃጢአት፣ ከበደል፣ ከቂም በቀል፣ ከክፉ ሐሳብ፣ ከምቀኝነት፣ ከተንኮል፣ ክፉ ከሆነው ነገር ሁሉ ሰውነታችሁን ንጹሕ አድርጉ እያለ ነው። እሺ ንስሐ የምንገባው ከምንድን ነው? ወይም ስለምንድን ነው ንስሐ የምንገባው ስንል ሁለተኛውን ስለ ኃጢአት ነው። ስለሰራነው ኃጢአት ንስሐ እንገባለን። ስለ ክህደት የካደ ሰው ንስሐ መግባት አለብን። ስለ በደል
የበደለ ሰው ንስሐ መግባት አለበት። ክፉ ስራ ክፉ የሰራ ሰው ንስሐ መግባት አለበት። ስለ መተላለፍ የተላለፈ ሰው ለእርሱ ከተሰጠው አልፎ ወደ ሌላ የተላለፈ ሰው በሃይማኖት የተላለፈ፣ በስነ ምግባር የተላለፈ፣ በስብዕና የተላለፈ፣ በሌላም በሌላም የተላለፈ ሰው ካለ ንስሐ መግባት አለበት ማለት ነው። ስለ ክፉ ንግግር ክፉ መናገርም ኃጢአት ነው። ስለዚህ ክፉ የተናገረ ሰው ንስሐ መግባት ያለበት። ስለ ጣዖት ማምለክ ጣዖት ያመለከ ሰው ንስሐ መግባት አለበት። ስለ ርኩሰት ርኩሰት የረከሰ ሰው በብዙ መልኩ መርከስ አለና ንስሐ መግባት አለበት። ስለ ዝሙት ከትዳሩ ውጪ ከተፈቀደለት ውጪ ከማንነቱ ውጪ ዝሙት የፈጸመ በሃይማኖትም ዝሙት ማለት የጾታ ብቻ አይደለም፣ የሃይማኖት ነው። ጣዖት ማምለክ ዝሙት ነው። ጠንቋይ መሄድ ዝሙት ነው። እግዚአብሔርን ትቶ ሌላ አዋቂ መፈለግ ዝሙት ነው። ስለዚህ በሃይማኖቱ የዘመተ በጾታውም የዘመተ ንስሐ መግባት አለበት ማለት ነው። ስለ መግደል የገደለ ሰው ንስሐ መግባት አለበት፣ እንደ ዳዊት ንስሐ መግባት አለበት። ስለ ስርቆት የሰረቀ ሰውም ንስሐ መግባት አለበት። ስለ አስማትና ጥንቆላ ጠንቋይ የሄደ አስማተኛ የሆነ ንስሐ መግባት አለበት። ስለ ስድብ የተሳደበ ሰውም ንስሐ መግባት አለበት። እያንዳንዱ ሰው ይሳደባል። ሲሳደብ የሰው ሕሊና ይነካል፣ የሰው ስብዕና ይነካልና ንስሐ መግባት ወዘተ። ይህን የመሳሰለውን ክፉ ነገር ያደረገ ሰው ሁሉ ንስሐ መግባት አለበት። ምክንያቱም ስለምን ንስሐ እንደምንገባ ልንረዳ ያስፈልጋል። ብዙ ያልተረዱ አንዳንድ የእግዚአብሔር ሰዎች ስላሉ ማለት ነው። ስለዚህ አሁን ይህንን ለመረዳት እነዚህን የዘረዘርናቸውን ለመረዳት በመጽሐፍ ቅዱስ ስንመለከት ሁላችሁም በየቤታችሁ አንብቧቸው። አንደኛ ነገሥት 8:47 ኢሳይያስ 46:8 ራእይ 2:21 ሕዝቅኤል 18:30 ኤርምያስ 8:6 ራእይ 16:9 ሁለተኛ ዜና 6:37 ሕዝቅኤል 14:6 አንደኛ ዮሐንስ 1:8 ማቴዎስ 26:75 ራእይ 9:20 የሐዋርያ ሥራ 3:19 እነዚህን መጽሐፍ ቅዱስ አንብበን አይተን ወይም መጽሐፍ ቅዱስ ገልጠን ስናነብ ከላይ የዘረዘርናቸውን ክፉ ነገሮች ይነግሩናል። በእነዚህ ክፉ ነገሮች ሁሉ ንስሐ መግባት እንዳለብን ያስተምረናል፣ ይመክረናል ማለት ነው። ከላይ የዘረዘርኳቸውን የሚያስረዱ ጥቅሶች ናቸው እነዚህ። ሌላው ንስሐ መግባት ያለብን መቼ ነው? ንስሐ መግባት ያለብን መቼ ነው? አሁን የብዙ ሰዎች ችግር ይሄ ነው። ሰዎች ንስሐ ላለመግባት እንደየአካባቢው የአኗኗር ሁኔታ የተለያየ ምክንያት ይደረድራሉ። ምክንያት ግን ያድናል? ምክንያት ግን አያድንም። ልብ በሉ፣ የተለያዩ ምክንያቶችን መደርደር ንስሐ ላለመግባት የሚደረጉ ምክንያቶች ሁሉ አያድኑም፣ ያድኑም አይችሉም። ንስሐ ለመግባት ነው ምክንያት መደርደር ያለብን። ንስሐ ለመግባት እንግዲህ ንስሐ ላለመግባት ምክንያት መደርደር ምን ማለት ነው? ከሰብአዊነት ነው የሚመደበው ወይስ ከሃይማኖት ነው የሚመደበው? ከምን ይመደባል? ከምንም አይመደብም። ስብዕናንም ያከስራል፣ ሃይማኖታዊ ማንነታችንም ያከስራል። አዎ ማቴዎስ 22:5-14 በደንብ አንብቡት። እግዚአብሔር በምሳሌ ሲያስተምር ሁላችሁም ኑ ብሎ መልእክተኞች ልኮ ነበረ። እነዚያ ሰዎች ምን አሉ? ግማሹ ንግድ አለኝ አለ፣ ግማሹ እርሻ አለኝ አለ፣ ግማሹ ባለትዳር ነኝ አለ። ብዙ ምክንያቶችን ደረደሩ። ያ ምክንያት ግን ለእነሱ አልጠቀማቸው። ሌሎቹ ምክንያት ያልደረደሩ ጥሪውን አክብረው የመጡ ክብር አግኝተዋል። ሌላው ዘፍጥረት 3:12 ላይ ያለው ምክንያት ነው። አዳም ለምን በደልክ ሲባል የሰጠህን ሴት አሳሳተችኝ አለ። ሔዋን ለምን በደልሽ ስትባል እባብ አሳተኝ አለች። የሁለቱም ምክንያት ለጽድቅ አላበቃቸው። ምክንያት አያድንም። አዳምና ሔዋንን ለጽድቅ ያበቃቸው መጸጸታቸው ነው እንጂ ምክንያት መጸጸታቸው አይደለም ለጽድቅ ያበቃቸው። ኋላ ተጸጽተው ግን እባክህ ይቅር በለን ብለው ባደረጉት ተማጽኖ ባደረጉት የንስሐ ጸሎት ከልጅ ልጅ ተወልጄ አድንሃለሁ የሚለውን የተስፋ ቃል አሰጥቷቸዋል። ያ ምክንያት ግን
ከስህተት አላዳናቸውም፣ ከጥፋት አላዳናቸውም። አይ ይህ ከሆነ ጥሩ ነው፣ አላጠፋችሁም አላላቸውም። በምክንያት መዳን ስለማይቻል ማለት ነው፣ ወይም መዳን ስለማይቻል ይሄ ነው። ሌላው ቃየል ነው። ወንድሜ የት አለ ሲለው እኔ ወንድሜ ጠባቂው ነኝን አለ። እርግጥ ነው ጠባቂ አይደለም። ይህንም ምክንያት አደረገ። ነገር ግን ገዳይ ነበረ። እንዲገድል ታዟል? አልታዘዘም። ተመልከቱ። ስለዚህ ምክንያት ከወንድሙ ገዳይነት አላዳነው፣ ሲቅበዘበዝ ኖሯል። ምክንያት አያድንም ወገኖቼ። ምክንያት አንደርድር። የመዳን ቀን ዛሬ ነው፣ እናየዋለን። አሁን እግዚአብሔር እንዲህ ይላል፣ በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ። እነሆ የተወደደው ሰዓት አሁን ነው። ልብ በሉ፣ እነሆ የተወደደው ሰዓት አሁን ነው። ይሄ ሰዓት ለምንድን ነው የተወደደው? የምንድንበት ሰዓት፣ ወደ እግዚአብሔር የምንመለስበት ሰዓት፣ ሕይወት የምናገኝበት ሰዓት፣ መከራው፣ ጭንቀቱ፣ በደሉ፣ ኃጢአቱ የሚወገድበት ሰዓት ስለሆነ የተወደደ ሰዓት ተባለ። ስለዚህ የተወደደው ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ይላል። ሁለተኛ ቆሮንቶስ 6:2 ላይ ተጽፎ እናገኘዋለን። ልብ በሉ፣ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። ልብ በሉ፣ አሁን ነው ነው የሚለው። የሚሰሙትም በሕይወት ይኖራሉ። ዮሐንስ 5:25 የሚሰሙትም አሁን ንስሐ የሚገቡ አሁን ሰምተው አሁን የገቡ አሁን ሰምተው አሁን የታረቁ በሕይወት ይኖራሉ ይላል። ሁልጊዜ ልብስህ ነጭ ሁን ይላል፣ ቅባትም ከራስህ ላይ አይታጣ። ሁልጊዜ ነው የሚለው። ልብስህ ነጭ ሁን ማለት ሰውነትህ ንጹህ ይሁን ማለት ነው። ቅባት ከራስህ ላይ አይታጣ ማለት ንስሐ፣ ጥምቀት፣ እርቅ፣ እነዚህ የመሳሰሉ ሁሉ ፍቅር፣ በተለይ ቅባት ማለት ፍቅር ማለት ነው። ፍቅር ከራስ ላይ አይታጣ፣ ሁልጊዜ በፍቅር ኑር ማለት ነው። መክብብ 9:8 ላይ መታጠብ ንስሐ፣ መቀባት ፍቅር ማለት ነውና ማቴዎስ 6:18 ላይ አለ። በትርጓሜውም ላይ እዛ በደንብ ተተርጉሟል። ስለዚህ መታጠብ ንስሐ መግባት እንደሆነ፣ መቀባት ፍቅር እንደሆነ፣ በፍቅር መኖር እንደሆነ በደንብ ተብራርቷል። እዛ እርሱ እግሮቼን ከወጥመድ ያወጣቸዋልና ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው ይላል ነቢየ እግዚአብሔር ቅዱስ ዳዊት። ልብ በሉ፣ እሱ እግሮቼን ከወጥመድ ወጥመድ የተባለ ኃጢአት ነው፣ በደል ነው፣ ከእግዚአብሔር የሚለይ የሚያሰነካክል፣ ከመንገድ የሚያስወጣ፣ ከመንገድ አስወጥቶ ወደ ዳር የሚጥል እንቅፋት፣ ወጥመድ። ስለዚህ እርሱ እግሮቼን ከወጥመድ ያወጣቸዋልና ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው። አሁን የፈለግነው ሁልጊዜ የሚለውን ነው። ምክንያቱም ርዕሳችን እዚህ ላይ ንስሐ መግባት ያለብን መቼ ነው የሚለው ስለሆነ፣ መቼ ነው ንስሐ መግባት ያለብን? ሁልጊዜ ነው፣ ዛሬ ነው። መዝሙር 24:15 ላይ ተጽፎ እናገኘዋለን። እግዚአብሔርን ፈልጉት ትጸናላችሁም፣ ሁልጊዜ ፊቱን ፈልጉ ይላል። አንደኛ ዜና 16:11 ላይ ተጽፎ እናገኛለን። ሁልጊዜ ፊቱን ፈልጉ። እግዚአብሔር የሚፈለገው በምንድን ነው ሲባል በንስሐ ነው፣ በእርቅ ነው። ንስሐ ያልገባ ሰው፣ ያልታረቀ ሰው እግዚአብሔር ማግኘት አይችልም። እነ ቅዱስ ጴጥሮስ እግዚአብሔርን ያገኙት በንስሐ ነው። እነ መግደላዊት ማርያም እግዚአብሔርን ያገኙት በንስሐ ነው። አባቶቻችን፣ እናቶቻችን እግዚአብሔርን ያገኙት በንስሐ ስለሆነ ማለት ነው። ሐዘነተኞች ስንሆን ዘወትር ደስ ይለናል አለ ሐዋርያው ቅዱስ ጳውሎስ። ንስሐ በመግባታችን ሁልጊዜ ደስ ይለናል። ሁለተኛ ቆሮንቶስ 6:10 ላይ ስንመለከት ይነግረናል። እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያዝኸኝ ይላል። እኔ ግን ዘወትር ካንተ ጋር ነኝ። አሁን ነቢየ እግዚአብሔር ቅዱስ ዳዊት ነኝ ደግሞ እየተናገረ ያለው ሁልጊዜ ከእግዚአብሔር ጋር ነኝ ማለቱ ነው። ቀኝ እጄንም ያዝኸኝ አዳንከኝ ማለቱ ነው። መዝሙር 72:23 ላይ አንብቡ። በሞትና በሕይወት መካከል የነበረው ፈያታዊ ዘየማን ተመልከቱ። በሞትና በተሰቅሏል ተፈርዶበት፣ በዓለም ፍርድ ቤት ተፈርዶበት ተሰቅሏል። አቤቱ በመንግሥት አስበኝ አለ። ኢየሱስም
እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ተመልከቱ፣ ዛሬ ነው ያለው፣ ዛሬ ከኔ ጋር በገነት ትሆናለህ። ሉቃስ 23 43ን በደንብ ይዩት። ልብህ በኃጢአተኞች አይቅና፣ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል። ልብህ በኃጢአተኞች አይቅና ማለት ኃጢአተኞችን አትከተል ማለቱ ነው። ኃጢአት የሚሰሩ ሰዎች ጥሩ አደረጉ ብለህ በእነሱ ቀንተህ ኃጢአተኞችን አትከተል፣ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር ማለቱ ነው። ምሳሌ 23 17 ላይ ተጽፏል። ልብ በሉ፣ የዚህ ሕግ መጽሐፍ ከአፍህ አይለይ ይላል። ከአፍህ አይለይ፣ አያችሁ፣ ቀኑን ሙሉ እግዚአብሔር መፍራት ማለት ነው። ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው ይላል። በቀንም በሌሊትም፣ የዛን ጊዜም መንገድህ ይቃናልሃል ይከናወንልሃልም ይላል። ኢያሱ 1:8 ላይ ተጽፎ እናገኘዋለን። ተመልከቱ፣ ሁልጊዜ በቀን በሌሊት። ስለዚህ ንስሐ መግባት መቼ ነው? ዛሬ ነው፣ አሁን ነው የመዳን ቀን። ምክንያት አናብዛ፣ ምክንያት አንደርድር። እባካችሁ እባካችሁ፣ በመላው ዓለም የምትኖር ወገኖቻችን በተለያየ መልኩ ሕይወታችን እያጣን ነው። በስጋ ይኖራችንም በመንፈሳዊ ኑሯችንም ሕይወታችን እያጣነው ነው። በዓለም ላይ ምን ተጠቀምን? በስደት ዓለም ያሉ ወገኖቻችንስ ምን ተጠቀማችሁ? ምን ተጠቀም? በሀገር ቤት ያለን ወገኖች ምን ተጠቀማችሁ? ምን ተጠቀምን? ከእግዚአብሔር የራቀ ሰው ጥቅም የለውም። ወደንም ጠላንም ጥቅም ያለን ከእግዚአብሔር ጋር ስንሆን ነው። እንዴ እባካችሁ፣ ምክንያቶችን የማይከተል ሰው በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። ተመልከቱ፣ ምክንያቶችን የማይከተል የተለያዩ ምክንያቶችን የማይደረድር ነገር ግን በእግዚአብሔር ሕግ ደስ ብሎት የሚውል ሕጉንም በቀንና በሌሊት ያስባል ይላል። መዝሙር 1:2 በእውነት ወደ እርሱ ከተመለሱ ይላል በደላቸውንም ሁሉ ይቅር ይላቸዋል። ማ እግዚአብሔር በደላቸውን ሁሉ ይቅር ይላቸዋል፣ ኃጢአታቸውንም ሁሉ ያስተሰርይላቸዋል። ከኃጢአታቸውም ሁሉ የተመለሱ ሰዎች ሁሉ በዓመት በዓመት አንድ ጊዜ ይቅር ይባሉ ዘንድ ተጻፈ ተዘጋጀ። ይህ በደጋግ መንግስታትም ይፈጸማል። በእውነት በዓመት አንድ ጊዜ በዓመት ሁለት ጊዜ እስረኞች ይፈታል። እግዚአብሔርም በዓመት አንድ ጊዜ በዓመት ሁለት ጊዜ በዓመት ሶስት ጊዜ ንስሐ ብንገባ ይቅር ይለናል። እኛ ግን አይደለም በዓመት ሶስት ጊዜ ሁለት ጊዜ አንድ ጊዜ እንኳን ገባ አምስት ዓመት ሆኖና ንስሐ ሳንገባ፣ ስድስት ዓመት ሆኖና ንስሐ ሳንገባ፣ አስር ዓመት ሆኖና ንስሐ ሳንገባ፣ ቤት ይቁጠረው ስንት ንስሐ ያልገባ ሰው አለ እኮ። የዓለም መንግስታት ደጋግ መንግስታት እንኳ በዓመት አንድ ጊዜ እስረኛ ይፈታሉ፣ ይቅር ይላሉ፣ ይምራሉ። እግዚአብሔር ግን አሁን ልማራችሁ እያለ አውጆ ሳለ እኛ ግን አስር ዓመት ሁሉ ንስሐ አልገባንም፣ ሀያ ዓመት ሁሉ ንስሐ አልገባንም፣ ዓመቱን ሙሉ ንስሐ አልገባንም። ሁለት ዓመት ሆኖናል፣ ሶስት ዓመት ሆኖናል፣ አራት ዓመት ከአንድ ዓመት እስከ 20 ዓመት ይሆን ይኖራል ንስሐ አልገባ። ወዴት እየሄድን ነው ታዲያ? የመዳን ቀን ዛሬ ነው አለ። በቃ ንስሐ መግቢያችን ዛሬ ነው አለ። በህይወት እንድንኖር ህይወት የምናገኘው ዛሬ ነው አለ። የተወደደ ቀን ዛሬ ነው አለ። ይሄ እግዚአብሔር ቃል ነው። እኛ ዝም ብለን የተናገርነው አይደለም፣ ከነ ማስረጃው ነው የተናገርነው። መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው። ለነቢያት የተገለጸ፣ ለሐዋርያት የተገለጸ እግዚአብሔር ለነቢያት ለሐዋርያት የሰጠው ሐዋርያት የሰበኩት ነቢያት የተናገሩት ነው፣ ሌላ አይደለም። ስለዚህ ኩፋሌ 6:8 ላይ ይገኛል ይሄ እና እባካችሁ እባካችሁ ንስሐ ሳይገቡ ስንት የሞቱ አሉ።
ንስሐ ሳንገባ ለሞት እየተዘጋጀን እኮ ነው። መመለስ አለብን። ሲሆን በየስድስት ወሩ ንስሐ መግባት አለብን። ሳይሆን ጊዜ በዓመት አንድ ጊዜ እንኳ ንስሐ የማይገባስ ክርስቲያን ምንድን ነው የሚባለው? እንዴ እስቲ በዓለም ላይ በተለይ በውጭ ዓለም ያላቸው ወገኖቻችን ተመልከቱ። አንድ መኪና እንኳ በዓመት እድሳት ይደረግለታል። በዓመት አንድ መኪና፣ ያ መኪና ሳይታደስ ማሽከርከር አይቻልም። የመኪናው ካርድ ተቀይሮ ታድሶ ነው እንደገና መኪናው ተፈትሾ አልፎ ጥሩ ካልሆነ እንደገና ተሰርቶ ከጥቅም ውጭም ከሆነ ደግሞ ተከንስሎ ሌላ እንዲገዛ ነው የሚታዘዘው። ታዲያ እኛ ከመኪና እናንሳለን እንዴ? ሕይወታችን በንስሐ የማይታደሰው ለምንድን ነው? ሕይወታችን በእርቅ የማይታደሰው ለምንድን ነው? ከመኪና ማነስ የለብንም፣ ከቁሳቁስ ማነስ የለብንም። ስለዚህ በውጭ ዓለም ታያላቸው ድመቶቹ ምናምኖቹ እንክብካቤ አላቸው። እኛ በንስሐ በእርቅ ሕይወታችን ማንንከባከበው ለምንድን ነው? እንዴ ታላቅ የሚንከባከብ አምላክ አለን እኮ፣ ፈጣሪ አለን እኮ፣ የሚጠብቀን አምላክ አለ እኮ። ወደ እሱ ቀርበን ሕይወታችን የማናድሰው ለምንድን ነው? ስለዚህ ንስሐ መግባት አለብን። የንስሐ መግቢያ ቀን መቼ ነው ማለት ነው? ዛሬ ነው፣ ዛሬ ነው፣ ሁልጊዜ ነው። ስለዚህ ንስሐ ተደጋግሞ የሚፈጸም ከሰባቱ ምስጢራተ ቤተክርስቲያን አንዱ ነውና ሁላችሁም ንስሐ መግባት አለብን። የንስሐ መግቢያ ቀኑም ዛሬ ነው። የነገውን አናውቅምና ነው። እናውቃለን? የሚያውቅ አለ? የሚሞትበትን ቀን ካልኩሌት አውጥቶ ደምሮ ቀንሶ አካፍሎ አባስቶ እድሜውን ያወቀ አለ? የለም። ስለዚህ የንስሐ መግቢያ ቀኑ ዛሬ ነው። የነገውን አናውቅምና ዛሬ ንስሐ እንግባ። የሰላምም ጌታ ራሱ በሁሉ መንገድ ዘወትር ሰላምን ይስጣችሁ። ጌታ ከሁላችሁ ጋር ይሁን አሜን እንዲል ሁለተኛ ተሰሎንቄ 3:16 ላይ ተጽፎ እናገኘዋለን። ዘወትር ሰላም ይብዛላችሁ ይላል። አሁን ንስሐ ለመግባት ሰላም ያስፈልጋልና ነው። ስለዚህ በርቱ፣ ጠንክሩ። እንግዲህ ዛሬ ክፍል ሶስትን ንስሐ ራስን ማየትና መውቀስ እንደሆነ፣ ስለምን ንስሐ እንደምንገባ፣ ንስሐ መግባት ያለብን መቼ እንደሆነ በአጭሩ ተመልክተናል። እናንተ ደግሞ በየቤታችሁ ጥቅሶቹን እያወጣችሁ አንብቡ፣ ላልሰሙትም አሰሙ። በርቱ። ክፍል ሶስትን እዚህ ላይ ጨርሰናል። ክፍል አራትን እንቀጥላለን። በያላችሁበት ሰላም ሁኑልን። ሁላችንም ለንስሐ ያብቃን። ንስሐ ገብተን ታርቀን ስጋው ደሙ ተቀብለን የመንግሥተ ሰማያት ወራሾች እንድንሆን የአምላካችን መልካም ፈቃድ ይሁንልን። ሰላም ሁኑልን።